ሌላ ሰው እንዳይባችሁ ማፈልጉትን የኤክሴል ፋይል እንዴት በፓስወርድ መቆለፍ እንደምችሉ ነው የምናየው። በተለይ በአንድ ዩዘር 2-3 ሰው የሚጠቀም ከሆነ ሴንሲቲቭ የሆነ ዳታችሁን ፓስወርድ ማድረግ ይኖርባቸዋል። ፓስወርድ መስጠት የፈለግነውን ፋይል ተከፈተም በኋላ ፋይል ውስጥ እንገባለን። ከዛ ኢንፎ የሚለውን እዚ ጋ ሴቭ ሴቭ አስ ብሎ ካለ በኋላ ኢንፎ የሚለውን ባይ ዲፎልት ይመጣል። ካልሆነ ግን እሱ ላይ ካልሆነ ለምሳሌ ሪሰንት ላይ ኦር ኒው ላይ ሆኖ ከሆነ ኢንፎ ላይ እናደርገው እና ከዛ ፕሮተክት ወርክ ቡክ የሚለውን ክሊክ እናደርጋል። እዚ ጋ ብዙ አማራጮች አሉ። ከሱ ሁለተኛውን ኢንክሪፕት ዊዝ ፓስወርድ የሚለውን ክሊክ እናደርጋል። እዚ ጋ ፓስወርዳችን እንድንጽፍ ያደርገናል። ጠንካራ የሆነ ፓስወርድ እንሰጠዋለን። ኦኬ ስንለው እንደገና እንድንደግመው ይጠይቀናል። አሁንም እንደግመዋለን ማለት ነው። ኦኬ አሁን ፓስወርድ ሰጥተናል። ፓስወርዱን ሴቭ አድርጎታል አይደል የሚለውን ቼክ ለማድረግ ዘግተን እንከፍተዋለን። ከኤክሴል ልውጣና ሊዮን ሴቭ ላድርገው። እስኪ ከፍተን ቼክ እናደርገዋለን። ፓስወርድ ይጠይቀኛል። ፓስወርዱን ካስገባ በኋላ ኦኬ ስለው ከፈተ ማለት ፓስወርድ የለው ሰው አክሰስ ማድረግ አይችልም፣ ኢዲት ማድረግ አይችልም፣ ምንም ማድረግ አይችልም ማለት ነው። በቻናል ዲስኮናል ሰብስክራይብ ማድረግ እንዳትረሱ።